ደዋይ ትግራይ የተሻለ የገብስ የማምረት ፖቴንሻል ያለው ዞን ነው እንግዲህ ከዚህ ጋር ተያይዞ የራያ ቢራ በአካባቢያችን ከመገኘቱ ጋር ተያይዞ የተለያዩ የቢራ ገብስ ዝርያዎችን አሳታፊ በሆነ መልክ በመርምር በመለየት ወደ አርሶ አደር ማሳ ላይ ይዘን ገብተናል ከዚህ ከለየናቸው ዝርያዎች መካከል ኢቦን 174 እና ኤችቢ 1964 የሚባል ዝርያ የተሻለ የምርት መስጠትና በአርሶ አደር ዘንድ ተቀባይነት ያላቸው ዝርያዎች ናቸው እነዚህን ዝርያዎች ከአርሶ አደር ጋር ፕሮሞት እያደረግን እንገኛለን ማለት ነው ከዘራባጅ ማህበራትና ከቢራ ፋክተሪዎች ጋር ትስስር በመፍጠር አርሶ አደሮችን በክላስተር በማደራጀት በዚህ አመት ወደ 80 የሚሆኑ አርሶ አደሮች በ20 ሄክታር መሬት ላይ የማልት ባርሌ የማምረት ስራ ከአርሶ አደሮች ጋር እየሰራን እንገኛለን ብራ ሲገም ምጅማር ጀመርኩ ና 3 አመት ይሁን ለውጥነታ ግን ምህርቱ ሀብትያ እረጋት ጠላብትያ ማይቱ ጸዋርትያ አልጥፋት በጽላ ማኸዲ 10000 በ10 ኩንታል አጥወየ 15 እና ተርፈ 15 ሸይጠ 11 ህበ ድዕራ ገዝአ ማለት ነው አዛ ለውጥነት ግን እትምህርቱ መሃው ግን 11 ሸይጠ ከዚ ላ 10 ከዲ ንብዕሪ ማለት ነው ቃለሚ ከዚውን ቀጻሊ ሽቃዕ 13 ኩንታል ክረክብ እድብል ይኸው ከዚውን ብተግባር ዝርአ ማለት እዩ ተግባር ነህና ተቀጻለ እንደዓለ ተርፉ ዲ ገራውተይ ለሃገለስ ካምህሪ እድብል ተስፋልኝ ብራስ ገም ጀመርናዮ ቅድም 3 ዓመት ይም ብራስ ገም ፍሊ ዳብላ ባህሪት ማይት ጻዋርቲያ እቶት ውሃብቲያ አልጥፋ በጻሕቲያ ናይ ዕደጋይ ድማ ትጠላብቲያ ላግነና እየረብሓ ቅድሚ ዓሚ 11 ኩንታል ኣትግናን እቲ 11 ግን ብፍርቁ ሸይጠ 10,000 ብዕረይ ዓድገ ብዕረይ ዓድገ ግን እቲ ብዕረይ ከዚ ተዓድግነ ብዕረይ 25,000 ግነ ብዕረይ እዩ ይኸው ከዚ ድማ 12 13 ካግኒ ዝበሃል እቶት ነኒ ማለት በአፍሪካ ራይዚንግ የተለዩ የማልት ባርሌ ዝርያዎች አንደኛ የተሻለ ምርት አላቸው በገበሬው ዘንድ የተሻለ ተቀባይነት አላቸው በእኛ በፋብሪካችን ደግሞ የተሻለ የሆነ ኳሊቲ አለው ዋናው ችግር ብለን የምናስበው ደካማ የሆነ የገበያ ትስስር አለ እንዲሁም ደግሞ የዘር እጥረት ችግርም ስላለ እነዚህን ችግሮች ለመፍታት ቀጣይ ከባለድርሻ አካላቶች ጋር በተለይ ከጂኤምኤስ ከኤቲኤ እና ከራያ ቢራ ፋክተሪ ጋር በትስስር በቅርብ ለመስራት እንሞክራለን ገብስ ምርት በተመለከተ አብዛኛው የባሌ ደጋማ ተራሮች ለገብስ ምርት ምቹ የሆነ የመሬት አቀማመጥ አላቸው ይሄ የቢራ ገብስ ምርቱ ከፍተኛ ስለሆነ በብዛት ማምረት ይቻላል የአፍሪካ ራይዚንግ ዋናውና ትልቁ ተልዕኮ የሞኖክሮፒንግን ለመስበር የተለያየ የሰብል ስብጥር እንዲኖር ለማድረግ ጥረት ተደርጓል በዚህ ውስጥ የቢራ ገብስ እንደ አማራጭ የኢንዱስትሪ ግባት ሆኖ የገባበት ሁኔታ አለ ስለዚህ ባለፈው ሲዝን ላይ ኤችቢ 1964 የሚባል አዲስ ዝርያ ፕሪቤዚክ የሆነ ዘር በጎባ ወረዳ በርኩሜ ኦዩራ ሲድ ፕሮዲሰር ኮኦፕሬቲቭ ላይ ዘር እንዲባዛ ተደርጓል ይሄ የተባዛው ዘር በሚቀጥለውም ዘር ስለሚሆን ከዩኒየን ጋር ያለውን ትስስር በማጠናከር የተባዙትን ዘሮች በዘር መልክ ለሌሎች አርሶ አደር ለማስተላለፍ ጥረት ይደረጋል ተብሎ ይጠበቃል ወተላን ወቆፋሚት ቆቴቡላ ከራ ደሙቱ ገመድ ወሶ በከንገኝ ጀቹ ወሶ በከንገኝ ወሶኒ ባላንጂሩ ባላራ ዱፌ አረው ይተፍሬ ረገው ከነሞ ቆቴቡላን ባየቱ ረት ገመድ ነምን ከራ ደሙስ ዲቨርቲን ጅርቲ ዲርቲ ጅራ ወንኒ ኩን ያከምት ወሶኑ ዩገይ ከጀዱ ሁዊና ዋሳ ጀቹ ከዚ ጅራ ወንተ ጋሪቱ ረት ሙለታ ጅራ ጀቹ ለማ ካማ ከነጋኒ ዲርቲ ቺኩኒ ኤችቢ ኩዳሰገል ጃተም ፉጅ ደማ ከናፊ ኩኒ ከነን አርገነ ወራ ቁረታ ቆና አፍሪካ ራይዚ ራ አርገን አማ ከያን ትንግሬ ያማ ወኒ ፈጨይ ገራ ይክታረ ሰዲፊ ወለካቲ ገረ ኩንታላ ዲባ ፈንታማ ኡል አርገነ የኔያ ቡአ ጋር እቹ እንደንደም ጃኒ ስነምኒ ደቄቶ ላል ላሉል ባይ ምርቃና ጉዳዳ ወርማ ወሊን ኢፋጂ ወምሽ አርገነ ወን አርገነ ጀዴቶ ሰኚ ከነ ጀልቀበኑ ራፉ ደከሳትል ምርቃና ጉዳ ኡሜጅራ ወሩማና ከይሰትል ምርቃና ጉዳ ወምቃምኒ አደደ ምርቃና ጉዳ ቀበ ሆጂ ከነረት የቻደ አንተፍ እንኩን በከከነ ቆፈት ከንአበቶ ሶንተን ቆናምብላ ብሮ ብራን ሊገሁ ቀምነ ቡአከና ኢሳንስ ደምደመቹ ቀበን ከንጀዱ ያደቀምና